ሰላም ተማሪዎች እንዴት ናችሁ? ዛሬ ደግሞ እስቲ አንዳንድ የእንግሊሽ ሪዲንግ ሌሰኖች ይኖሩናል። አንዳንድ የእንግሊዘኛ ወርዶችን በማየት ፕራክቲስ እናደርጋለን። ከዚህ በፊት የነበረው ክላስ ላይ አንዳንድ ሴንቴንሶችን ለማንበብ ሞክረናል። ዛሬ ደግሞ እስቲ ወደ ወርዶች ተመልሰን ትንሽ ደግሞ ለማስተዋወስ እንሞክራለን። እሺ ዛሬ እስቲ መጀመሪያ እቺን ኤም የምትባለው ሌተር እንይ። ኤም ኤም ድምፁ ምንድነው? ይሄንን የሚለውን ድምጽ የምናወጣው በሁለት ከንፈሮቻችን ተገጥመው ማለትም አፋችንን ገጥመን የምናወጣው ድምጽ ነው። ከውስጥ ልክ ሁለቱን ከንፈሮቻችንን ገጥመን የምናወጣው ድምጽ ነውና ከውስጣችን ነው ድምጹን የምናወጣው። ስለዚህ እንዴት ነው? ስለዚህ ኤም የሚለው ሌተር ማንኪ ማለትም ጦጣ። ማንኪ ማንኪ ጦጣ አቋቋማው ራሱ እንደ ኤም ነው አይደል? ኤም ስትጽፉ አንድ መከራችሁ ነገር ከላይ ተጀምራላችሁ መስመሩ አለች። ከዛ በኋላ አንድ ስሞል ኤን ሁለተኛ ስሞል ኤን ሁለት ስሞል ኤንኖች ብትጽፉ ምን ይሆናል? ኤም ይሆናል። ስሞል ኤን ምንድነው የሚመስለው ካላችሁ ደግሞ ማንኪ የምትለው ቃል ኤም ኦ ኤን ሶስተኛዋ ኤን ናት ማለት ነው። እሺ የኤም ድምጽ ምንድነው? እስቲ አንድ ላይም በለው እሺ ማንኪ እስቲ ድገሙት። ማንኪ በጣም ጥሩ። አሁን አንዳንድ በኤም የምንጠቀማቸውን ወርዶች እንይ። የመጀመሪያው ማግ ኦፍ ሚልክ ይላል። አሁን የመጀመሪያው ፎቶ ላይ ስንት ነገሮች ታያላችሁ? የመጀመሪያው ማግ አይደለ? የወተት ብርጭቆ አይደለ? ውስጡ ምን አለ? ወተት አለ አይደለ? ነጭ ነገር ይታያችኋል ብዬ አስባለሁ። ስለዚህ ማግ ኦፍ ሚልክ ምን ማለት ነው? ወተት ያለው ብርጭቆ አይደለ? በጣም ጥሩ። እሺ አንድ ላይ ከመድገማችን በፊት ሁለተኛ ያለውን እስቲ እንይ። የመጀመሪያው ከጎን የምታየው ሰው ነው። በዛኛው ሳይድ የምናየው ምን ብለናል? በኤም የሚጀምር ማንኪ ብለናል አይደለ? ስለዚህ ሚት አ ማንኪ ሚት አ ማንኪ ሚት የሚለው ቃል ማግኘት ወይም መተዋወቅ ሲሆን ሰው እና ጦጣ ጎን ለጎን ሆኖ ስታያቸው ሚት አ ማንኪ ጦጣ ማግኘት ወይም ጦጣ መተዋወቅ። በጣም ጥሩ። እስቲ አንዴ ወደ መጀመሪያው ልመልሳችሁ። የመጀመሪያው ወተቱ የያዘው ምን ይባላል? ማግ አይደለ? ማግ ኤም ዩ ጂ እዚህ ጋር ካስተዋላችሁ በኤም የሚጀምሩት ቃላት እንዳለ ምን ድምጽ አላቸው? እሺ እስቲ የመጀመሪያውን አንብቡልኝ። ማግ ኦፍ ሚልክ። በጣም ጥሩ። እሺ አንድ ጥያቄ ልጠይቃችሁ ተማሪዎች። እዚህ ጋር የምታዩ ማግ ኦፍ ሚልክ የሚለው በስንት ወርዶች ነው የተመሰረተው? ስንት ወርዶች አሉ? እስቲ እንቁጠር አንድ ላይ። ማግ የሚለው ወርድ አንድ፣ ኦፍ የሚለው ወርድ ሁለት፣ ሚልክ የሚለው ወርድ ሶስት። ስለዚህ ሶስት ወርዶች ማለት ነው። አንድ እዚህ ጋር እንዳትሳሳቱ የምፈልገው ሌተር ሲባልና ወርድ ሲባል ይለያያል። በስንት ሌተሮች ነው ከተባላችሁ የምትቆጥሩት? ኤምን ብቻዋን አንድ፣ ዩን ብቻውን ሁለት፣ ጂን ብቻውን ሶስት ነው። ግን በስንት ወርድ ከተባላችሁ አንድ ወርድ ነው የምትቆጥሩት። ማለትም ማግ ሁለተኛ ኦፍ ሶስተኛ ሚልክ። አንድ የመጨረሻ ጊዜ እንድገመው። ማግ ኦፍ ሚልክ። በጣም ጥሩ። የሁለተኛውም እንደዛው ሚት አ ማንኪ። እስቲ ሚት ኤ ብቻዋን መሃል ላይ ያለችው እንዴት ነው የምትነበበው? አ ሚት አ ማንኪ ሚት አ ማንኪ። እቺ አ ማንኪ የምትለው አንድ ጦጣ መሆኑን ያሳየናል አይደለ? ኢቭን ፎቶ ላይ ብታዩ ስንት ጦጣ አለ? አንድ ጦጣ አይደለ? ስለዚህ አ ማንኪ አንድ ጦጣ። ቱ ካልን ደግሞ ማንኪስ ይሆናል። ኤስ እንጨምርበታለን። እሱን እንመጣበታለን። ስለዚህ አሁን የምናየው ሚት አ ማንኪ። እስቲ ድገሙት። ሚት አ ማንኪ። በጣም ጥሩ። እሺ እስቲ ሶስተኛውን ለማንበብ እንሞክር። መጀመሪያ ከማንበባችን በፊት ፎቶ ላይ ያለውን ነገር እንረዳ። ፎቶ ላይ እስቲ ምን ይታያችኋል? እኔ አንድ አይጥ ይታየኛል። አንድ አይጥ ይታየኛለች። ሌላስ እናንተ ምን ይታያችኋል? ጨረቃ አይደለ? ኦኬ። ስለዚህ አይጥ ማውስ ማውስ ካለን ጨረቃ ምን ይባላል? ሙን ሙን። ሁለቱም የሚለው ድምጽ አላቸው። በኤም ነው የሚጀምሩት። አሁን ማውስ ኦን ዘ ሙን ማውስ ኦን ዘ ሙን። አይጥ ጨረቃው ላይ አይደለ? ማውስ አይጥ ኦን ዘ ሙን በጨረቃው ላይ አይደለ? ስለዚህ አንድ አይጥ ጨረቃው ላይ ቁጭ ብላ ወይም ቆማ ነው የምናየው አይደለ? ስለዚህ ማውስ ኦን ዘ ሙን። በጣም ጥሩ። ማውስ ስንት ሌተር አለው? ማውስ ስንት ሌተር አለው? ኤም 1 ኦ 2 ዩ 3 ኤስ 4 ኢ 5። ስለዚህ ማውስ 5 ሌተር አለው። በጣም ቆንጆ። እሺ እስቲ አንዴ መጨረሻ ጊዜ እንድገመው። ማውስ ኦን ዘ ሙን። በጣም ጥሩ። እሺ እንቀጥል። እስካሁን ኤም አየን። ኤም አለን፣ ማንኪ አለን። አሁን ደግሞ እስቲ ኤንን እንይ። ኤን እንደውም ፎቶ ላይ እንደምታዩት አፍንጫቸው ላይ ኤን አለ አይደለ? የኤን ቅርጽ ምን ለማለት ነው? በኤን የሚጀምር ወርድ ጥቀሱ ብንባል ኖዝ ማለትም አፍንጫ። ለኤም ማንኪ ወይንም ጦጣ ካለን አሁን ደግሞ ኤን ጋር ምን አለን? ኖዝ ወይም አፍንጫ። እሺ አንዴ እስቲ እንመለስና ለማየት እንሞክር። የኖዝ ድምጽ እንዴት ነው? ኤምን ካልን ኤንን ግን ን። አሁን ይሄን ድምጽ እንዴት ነው የምታወጡት? ይሄን ድምጽ የሚወጣው ቅድም አፋችንን ዘግተን እንዳለን ይሄን ደግሞ አፋችንን እንከፍታለን። ከዛ ምላሳችን የላይኛው ድዳችን እየነካ ን የሚለውን የእምን ድምጽ ነው የምንለው የኤምን ድምጽ ነው የምንለው። ግን አፋችን ስለሚከፈት እና ምላሳችን ድዳችንን ስለሚነካ እንዴት ይሆናል ድምጹ? ን ይሆናል ማለት ነው። በጣም ጥሩ። ስለዚህ ኖዝ ኖዝ። ቀስ ስለው ይሰማችኋል አይደለ? ቀስ ብዬ ስለው ኖዝ። እሺ ስለዚህ እስቲ አንዳንድ ደግሞ ኤን ያላቸው ሴንቴንሶች ለማንበብ እንሞክር። የመጀመሪያው ፎቶ ላይ ምን ይታያችኋል? ሁለት እጆች ይታያሉ አይደለ? ግን አንደኛው ጣት ተጠቅሏል፣ እንደ ባንዴጅ ነገር ተጠቅሎበታል። ሌሎቹ ጣቶች ደግሞ ስንት ጣቶች? 9 ጣቶች አይደለ? 9ኙ ጣቶች ጥፍር ቀለም አላቸው። ኦኬ ስለዚህ የመጀመሪያው ምን ይላል? 9 ናይስ ኔልስ። ስለዚህ 9 ማለት 9 ማለት ነው። ናይስ ማለት ደግሞ ጥሩ እንደማለት ነው። ኔልስ ማለት ደግሞ ጥፍር። ስለዚህ 9 ናይስ ኔልስ። በጣም ጥሩ። እስቲ እናንተ ድገሙት። 9 ናይስ ኔልስ። ጎበዞች። እሺ ሁለተኛው ላይስ? የሁለተኛው ላይ አፍንጫው ላይ ሁለት ድምጾች ሆንክ እና ቢፕ የሚሉ ድምጾች እየወጡ ነው አይደለ? ማለትም ድምጽን ለማመልከት ናቸው። ስለዚህ አንድ ነገር ይሄንን እዚህ በደንብ እንግሊዘኛ በደንብ እንዲገባን ከፈለግን አንድና ትልቅ ማድረግ ያለብን ነገር ምንድነው? ፎቶውን መረዳት ነው። እዚህ ጋር ፎቶ ላይ በካፍንጫ የሚወጡ ድምጾች እናያለን። ድምጽ ማለት ኖይዝ እንደማለት ነው። ኖይዚ ይላል ሁለተኛው ላይ። ስለዚህ ኖ ኖይዚ ኖዝስ ይላል። ኖ ኖይዚ ኖዝስ። ኖ ምንድነው? የየስ ኦፖዚት ነው አይደለ? ኦኬ ስለዚህ ድምጽ አለ ካልን ድምጽ የለም ለማለት ኖ ኖይዝ ነው የምንለው አይደለ? ኖይዝ ድምጽ አለ ካልን ኖ ኖይዝ ካልን ድምጽ የለም ማለት ነው። ኖዝስ ማለት አፍንጫ። ስለዚህ ምንም ድምጽ የሚያወጣው አፍንጫ የለም ማለት ነው እዚህ ጋር ኦኬ እሺ እስቲ አሁን ደግሞ እናንተ ድገሙት ኖ noisy noses no noisy noses በጣም ጥሩ እሺ የመጀመሪያውን እስቲ አስተውሱት ምን ይላል 9 9 nice ጥሩ nails ጥፍር 9 nice nails አሁን እዚህ ጋር መጠይቃችሁ የመጀመሪያው ላይ nails nail የሚለው ጥፍር ነው አንድ ጥፍርን ያመለክታል nails ከመጨረሻው ላይ s አላት ለምንድነው ያለው ካላችሁ እዚህ ጋር ከአንድ በላይ ጥፍር ከአንድ በላይ ነገርን እንግሊዘኛ ላይ ለመግለጽ ስንሞክር s መጨረሻው ላይ እንጨምራለን ለምሳሌ እስካሁን ለm monkey አይተናል አይደለ monkey ካልን አንድ ጦጣ ነው monkeys ካልን ግን ሁለት ወይም ሶስት ወይም አራት ከአንድ በላይ የሆነ ማለት ነው ስለዚህ እዚህ ጋር እንዳልነው 9 nice nails እንደሚለው nail ለሚለው ጥፍር ሲበዙ እዚህ ጋር አሁን 9 nail ጥፍሮች አሉን nails ይሆናል ማለት ነው እሺ የመጨረሻውን እንይ የመጨረሻው ላይ አንድ ኒክ የሚባል ሰው እናያለን ስሙ እዚህ ጋር ጽፎልናል ግን እንደምናየው አልጋ አለ እና ጨረቃ አለ ውጪ ጨለማ ነው ማለትም ናይት ወይ ምሽት ማለት ነው ስለዚህ አልተኛም አይደለ ኒክ ምን ይላል አሁን ሴንቴንሱ ኒክ never naps at night nap ማለት እንደ እንቅልፍ ነው sleep እንቅልፍ ነው nap ደግሞ ለትንሽ ደቂቃ ምንተኛት ጊዜ ናት ለትንሽ ደቂቃ እንደ rest ነው የሚቆጠረው እሺ ስለዚህ ኒክ never sleeps or naps at night ካልን አይተኛም እንደማለት ነው አይደለ never ማለት በፍጹም እንደማለት ነው ስለዚህ ናይት የሚለው ማታን ይገልጽልናል ናፕስ ማለት የእንቅልፉን ይገልጽልናል never ደግሞ እንደማይተኛ ይነግረናል እሺ አሁን ደግሞ አንድ ላይ እናንብበው ኒክ never naps at night ኒክ never naps at night በጣም ጥሩ እስቲ አሁን ደግሞ ኤችን እንይ ኤች ሃ ሃ ሃ የሚል ድምጽ አለው ከጎን የምታዩት ምንድነው ፈረስ በእንግሊዘኛ horse ሃ የሚል ድምጽ ስላለው horse ሃ horse horse ሃ የሚለው ድምጽ ስላለ ሃ ከሚለው ድምጽ የተነሳ ስለሆነ horse አቋቋሙ ራሱ እንደ ኤች ነው አይደለ ኦኬ እስቲ አሁን ደግሞ በኤች የሚጀምሩ አንድ ቃላቶች ለማየት እንሞክር ለምሳሌ የመጀመሪያው ላይ የሚስቅ ፈረስ ነው አይደል ምናየው ስለዚህ መሳቅን ዲስክራይብ ምናደርግበት የእንግሊዘኛ ቃል ምን ይባላል ሃፒ ሃፒ ስለዚህ ሃፒ ሆርስ ሃ ሃ ሃ የመጨረሻው ሃ ሃ ሃ የሚለው ሳቅን የሚያመለክት ሲሆን ከላይ ሃፒ ሆርስ ደስተኛ ፈረስ አይደል በጣም ጥሩ እስቲ እናንተ ለመድገም ሞክሩ ሃፒ ሆርስ ሃ ሃ ሃ ጎበዞች hug a hairy heart ይላል ሁለተኛው መጀመሪያ እዚህ ጋር አሁን አንድ ማየት ያለብን ነገሮች እንዴ ሰው እዚህ ጋር ልብ ያቀፈ ነው አይደለ ኦኬ heart አለ ሰው አለ ልብ ያቀፈ ነው ስለዚህ hug ማድረግ አለ ማቀፍ ማለት hug ነው hug h u g ከዛስ ልቡ የሆነ ላይው ላይ ጥቁር ጥቁር ነገሮች አሉ ጸጉራማ ነገር ነው ስለዚህ hairy hair ማለት ጸጉር ከሆነ hairy ጸጉራማ ይሆናል noise ድምጽ ከሆነ noisy ምን ይሆናል እስቲ ካወቃችሁ ኮሜንት ላይ ጻፉልኝ የሚቀጥለው ክላስ ላይ መልስላችኋለሁ እሺ ስለዚህ እዚህ ጋር ሁለተኛው ላይ ስንመለስ hug a hairy heart ጸጉራማ ልብ ማቀፍ አይደለ እስቲ አንድ ላይ ድገሙት hug ማቀፍ hug a hairy heart አሁን እዚህ ጋር እንደምናየው ልቡ ላይ ያሉትን ጸጉሮች መቁጠር አንችልም አይደለ ግን ምን መቁጠር እንችላለን አንድ ልብ እንዳለ ግን መቁጠር እንችላለን ስለዚህ a hairy heart ጸጉራማ ልብ አንድ ልብ እንደሆነ እናቃለን ማለት ነው ለዛ ነው a የተጠቀምነው ኦኬ በጣም ጥሩ እሺ የመጨረሻውን እንይ የመጨረሻው ሂፖ የሚባል እንስሳ ነው ሂፖ ይባላል እሺ አሁን እስካሁን ካየናቸው ሴንቴንስ ይሄኛው ለምን ይለያል? እስቲ አንድ ለመወከር ፈልጉ። አንድ ከበፊት ካየናቸው ሴንቴንሶች ጋር እስቲ አስተያዩት ይሄንን። ኦኬ ምን ታያላችሁ እዚህ ጋር? እኔም ይታየኝ መጨረሻው ላይ የሆነች ነገር የተጻፈች ነገር አለች። ሲምቦል ነገር question mark ትባላለች። ማለትም ጥያቄ ምልክት። ለምንድን ነው የምትገባው? ጥያቄ ሲሆን አሁን ለምሳሌ I have a cat እኔ ድመት አለኝ ካልኩኝ ይሄ ሴንቴንስ ነው አይደለ? ጥያቄ አይደለም። ግን do you have a cat ድመት አለህ ወይም አለሽ ካልኩኝ ጥያቄ ምልክት ነው አይደለ? ጥያቄ ስለሆነ በጣም ጥሩ። who's a hungry hippo ማለት ማን ነው የተራበ ሂፖ እንደማለት ነው። hungry ማለት ረሃብን ይገልጽልናል። እስቲ ድገሙት who's ማን ነው a hungry የተራበ ሂፖ። ኦኬ በጣም ጥሩ። እስቲ አሁን ደግሞ ዲንኒ ዲን ራሳችሁ ራሱ ማንበብ የምትችሉ ይመስለኛል። ዲ የተለመደ በዲ የሚጀምረው ቃል ኖርማሊ ብዙ ቦታዎች የምናየው እንስሳ ነው። ዶግ ይባላል። የብዙ ሰዎች ፔት ስለሆነ ብዙ ቦታ እናየዋለን። ማለትም ውሻ። ስለዚህ ዲ ዳ የሚል ድምጽ አለው። ዳ ዶግ ዶግ። በጣም ጥሩ። እስቲ በዲ የሚጀምሩ አንዳንድ ቃላቶች ለማየት እንሞክር። የመጀመሪያው ዳይን ኦን ዶናትስ። ሰውየው ዶናት ሊበላ ነው አይደለ? ኦኬ ዳይን on donuts እስቲ ድገሙት dine on donuts። donuts ካያችሁት ኤስ መጨረሻው ላይ አለች። ለምን? ስንት ዶናት ላይ ያለው ስዕሉ ላይ ከአንድ በላይ ነው አይደለ? ማለትም 3 ሁለትም ቢሆን እንደዛው ነበር የምናደርገው። እሺ ሁለተኛው dizzy doctor duck። dizzy ማለት የዞረበት ወይም አንድ ነገር ሲዞርባችሁ ዲዚ የሚባለው ነገር ነው ለመግለጽ የምትሞክሩት። ዲዚ ዶክተር ዶክ። ዶክተር ለምንድን ነው የተባለው? ዶክተሮች የሚጠቀሙትን ጋጀት ጆሮ ላይና ይዞታል አይደል? በክንፉ አይደል? ስክሪፕቶም ይዟል ወረቀትም ይዟል እንደ ፋይል ነገር። ስለዚህ ዶክተር ነው። ዲዚ ዶክተር ዶክ። እሺ አሁን ደግሞ የመጨረሻውን ዳን ዘ ዳንሲንግ ዲር። እዚህ ጋር የምታዩት እንስሳ ዲር ይባላል። ዲር ማለት ጭንቅላቱ ላይ እንደዚህ አይነት ቀንድ ያለው ብዙ ጊዜ ክሪስማስ ላይ ሰዎች ኦፊሺየት የሚያደርጉት ወይም ደግሞ ሰዎች የሚያገናኙት እንስሳ ይባላል። ዲር ገና ላይ ካያችሁ እንደየጋለበ የሚመጣው እንስሳ ብዙ ጊዜ እንደ ሚዳቋ ሊመስል ይችላል። በብዙ የተለያዩ ሀገሮች ላይ እንደዚህ ቀንድ ያለው እንስሳ አለ አይደል? ይሄኛው ግን ምንድነው የሚባለው? ዲር ይባላል። ዳን ዘ ዳንሲንግ ዲር። ለምንድን ነው ዳን ዘ ዳንሲንግ ዲር የተባለው? እየደነሰ ነው አይደለ? ስለዚህ ዳንሲንግ የሚለው መደነስን ይነግረናል ማለት ነው። ስለዚህ እስቲ አንድ ላይም በለው ዳን ዘ ዳንሲንግ ዲር። ጎበዞች። እሺ ተማሪዎች የሚቀጥለው ክላሳችን ደግሞ የሚሆነው አንዳንድ ሪዲንግ ሌሰን ፕራክቲስ ይኖርናል። ዛሬ የነበረው ክላሳችን እንዲሁ ነው። ስለሰማችሁኝ በጣም አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። የሚቀጥለው ክላስ ላይ እንገናኝ። እስከዛ ሰላም ቆዩ።